እሷም አርቲስት ናት እሱም አርቲስት ነው በመሃል እኔ ልጅ አሳድጋለሁ እሱ በቃ ሁሉ ኃላፊነት እኔ ላይ ወደቀ እየመጣች እየመጣች እኔ በሰራሁት ቤት የአርቲስት ቤት ታቃለ ይቃምበታል ይጨስበታል ፍራሽ ናት አንዳልጋናት ኮተት ይላት ለሊት ሲዘፍን ያድራል ጧት ይተኛል 10 ሰዓት ላይ ነው ተነስተው ምግብ የሚበሉት የሚመጣው የአርቲስት ብዛት የተማሪ ብዛት ዩኒፎርማቸው በቦርሳ ይገባል ተማሪዎቹ ሺሻ ያጨሳሉ ይቅማሉ ቤተሰብ የሚያቀው ትምህርት ቤት እንደሄደ ነው ሲመጣ ገና የመጀመሪያው ቀን ተለምና ጫት ተቀምሳለች ቀጥሎ አንድ ብቻ ነፍይ ትባላለች አንዴ ብቻ ነፍይ ትባላለች ያንን አንዴ ትነፋለች ይዞርባታል ከዛ ነገም ትመጣለች ከዛ ምን ሆነች ስትሄድ ግን ጥሩ ብር ይሰጣታል የሚመጡት ልጆች እኮ ስዕል ነው የሚመስሉት ስዕል በቃ እንዴት እንደሚያምሩ ተመልምለው ነው የሚመጡት የቆንጆ ማአት ማለት ነው ጫት ይዞ ይመጣሉ ሽቶ ያመጣሉ ምናምን ነገር በቃ ነገ ይሄ ነገር ይሳካላችኋል ይባላል እኔ ቡና ፍሊ ነኝ ማለት ነው መጥቶ እንዴ ተደረገልኝ ትላንትና መጥቼ ይሄ ነገር ተደረገልኝ ሆነልኝ የሚል ገለታ ብሎ የሚመጣ ሰው አለ ኤችአይቪ የያዘው ሰው ከመጣ አስተውሳለሁ ሎሚ ቆርጦ ከሰጣ መንፈሱ ለሚቀጥለው ሄደ ተመርመር ይባላል ሲመረመር ድኛለሁ ብሎ ይመጣል ያ ሰው የቦሌ እነዚህ ቢጫ ታክሲ የሚይዙት አረቦችን ያመጣሉ እዚህ ደግሞ ያሉት ደላሎች በጣም ቆንጆ ቆንጆ ሴት የቤት ልጆች እየመለመሉ ያመጣሉ ማለት ነው ያ ነው ዛቤት የሚሰራው ስራ እሱ አምስት ሴት ይደረድራል ተወነሺ ተወደሺ በዶላር ይከፍላታል አንዱ ብቻውን ማለት ነው ራቁታቸውን ይደንሱለታል እንደፈለገ ነው የሚያረጋቸው ማለት ነው በቃ አንዱ ወንድ ብር ስላለው በጣም የሚያማምሩ ስዕል የሚመሳሰሉ ሴቶች ናቸው የሚመጡት በጣም የሚያማምሩ እግዚአብሔር እኔን እንዴት አርጎ አወጣሽ ብለ አስቀያሚ ስለሆነ ይመስለኛል በእውነት ነው ሬንጅ የሚመስል ነገር የኔ ስራ እሱን ማቀጣጠል ሺሻ ማፈንዳት ለነሱ ማለት ነው ሺሻ እየፈነዳው ሰጣቸዋለሁ ለሴቶቹ ለወንዶቹ ጁራ ካዘጋጃለሁ ያንን አሽሽ ደግሞ ለሚያጨሱ ሰዎች ደግሞ አሽሹን እየወገጥኩ አቀርባለሁ ማለት ነው በኢትዮጵያ ሁለተኛውና ግዙፍ የገበያ ማዕከሉ ላይ ለካፌ፣ ለጅም፣ ለቡቲክና ለተለያዩ አገልግሎት የሚውሉ ንግድ የሚያተርፉባቸው ሰርተ የሚረኩባቸው እጅግ የዘመኑ ስራ ሱቆችን እየሸጠ ይገኛል። እነዚህም ሱቆች ከ9 ካሬ ጀምሮ ያሉ ሲሆን ግንባታቸውም ከ20-95% የተጠናቀቁ ናቸው። ጊፍት ሪል ስቴት ምቹ በሆነ የአከፋፈል ሂደትና የቅድመ ክፍያ አሰራሮቹ የሱቅ ባለቤት እንዲያደርገው ተዘጋጅቷል። ታዲያ ምን ይጠብቃሉ? አሁኑኑ በጊፍት ሪል ስቴት መገኛ ታሉ በማለት የዚህ ልዩ ዕድል ተጠቃሚ ሆኑ ይለውታል። ጊፍት ሪል ስቴት ከሷ ቤት ከወጣሁኝ በኋላ የገባሁት አንድ የጠንቋያ ወንድም ነበረ ካሜራማን ማለት ነው እና እሱ ቀጥታ የተወሰደኝ ዘፋኞች ቤት ወሰደኝ ዘፋኞች አንድ ላይ ተሰብስበው የሚኖሩበት ግን አንድ ሚስት ያለው ታዋቂ ናት እሷም እሱም እንደዛው ስማቸውን መግለጽ ስለማልፈልግ ነው እንጂ እዛ ቤት ውስጥ ሰራተኛ ቀጥረው እየኖሩ ያለ ልጁን ለእናቱ ሰጥቶ እሱ ማለት ነው እሱ ያ ልጅ ወደዛ ቤት እንዴት አመጣሽ ብለ ስትለኝ ሰራተኛ ይፈልጉ ነበር ሞግዚት ይፈልግ ስለነበረ አሁን ምን አደረጉ መሰለ ያው ልጅ ከዛ ቤት ሲወጣ አንጠልጥሎኝ እነሱ ቤት ይወስደኛል ልጅቷ ፊቷ በጣም ነው የሚያምረው ግን ሰራተኛዋ ገላዋ እንዳለ ከወገቧ በታች ቆስላለች ልጅቷ ማለት ነው አምነው አያትየዋ ናቸው የሚያሳድጉት ተለቅ ያሉ ስለነበረ ፊቷን ብቻ ነው የሚያዩት ገላዋ እንደዛ እንደተበላሸ ያቁ ከዛ ለኔ ተሰጠኝ ያንን ያሳለፍኩበትን ልነግር አልችልም የስድስት ወር ልጅ ናት ከወገቧ በታች እንዲጀርባው ራሱ ቆስሎ ነበር እሷን ቅባት እየቀባው ሆስፒታል እየወሰድኩኝ በቃ አባትየው አበደ ማለት ማታማታ ይሄደ ይዘፍናል ማታማታ ይሄድም ይዘፍንበት ቤት አለ በጣም ታዋቂዎች ናቸው ስም መግለጽ ስለማልችል እንዲህ ስናገር ሊያቆኝ ስለሚችሉ ማለት ነው ያቺን ልጅ አዳንኳት በቃ ለስድስት ወር ያህል የፀሐይ ሙቀት የተሰጣት መድኃኒት የተሰጣት ቅባት የተሰጣች ዳነች አሳድጌ ኬጂ ከዛን ደግሞ እሷን ሲያዩ ታላቅ እህቷን አምጥተው ሰጡኝ እነሱን ትምህርት ቤት እያመላለስኩ እያሳደግኩ እያለ ከሚስትን እንደዚህ የሚሆነው ግን ባልና ሚስቶች ተጣልተዋል እሷም አርቲስት ናት እሱም አርቲስት ነው በመሃል እኔ ልጅ አሳድጋለሁ እሱ በቃ ሁሉ ኃላፊነት እኔ ላይ ወደቀ ከዛ የኖርኩ እያሳደግኩ የገዛ ጓደኛዬ ያንን ልጅ ወደደችው ማለት ነው እኔን ብላ የምትመጣው አለች አርቲስቱን ማለት ነው ከዛ ወደደችው
يمتاجي يمتاجي أني بسرعات بيت يا أرتيست بيت تقال يكام بثال يجس بثال فراشنات أندالجانات كوتة ديلات يلجوش أهون تنش كوتة تراسو يمتاجو لجوش شو كمتوبه على نوع مثلا سلزي يمتاجي الصام من مهون جمرة جيبيتو أبو ما وراهون شيء مثلا كذا أني لجوش عندي أني بق الناسون فيني يلا فون تاركين تقال يلج مساساتين نا الناسون يجي صدقوني يلا لجوشون مارشي إتي بالال وده رواندا مسمار كيجي تمرتي ياسك بقولة تونم تمرتي يا ملالس بكرني ناتون كوي بعد أم ملك همسونو سلمن لليت سيزافني أدران تواتي تانيا أسر صار لينو تناستو مجمي بروت أسر ورنو مساتين يعني اسموني بنانة مفلا أسر ور كتساتين بفينو ما كربو أسر أمس ور كتساتين سجاهولو تجستو لا شونو نهولو ميتربونيا سواكو أسرام سبر كتسات أتكو بكن سلات أو تكرر ولنا على تشيل على وارتيش توشو ما نتنو نبتام بكا زابيت نزل جوش بمسادك ينوركم عند بتام تواك أرتيش تلا أسر أسر وريست إنها سينو سينو سأقولين مسرة بيت لمن يا ما تعتمر تمر نبرني بده كإكسيبيشن حاله علو تمرتيت سمون متكسلة ما الفلقنا وزي ما تعتمرتيت مار علو تمرتين الدمار جو تشون داسات دقلة تمرت يستمرين برد موزقنا داتا سبيل لبني برتها فلنياك ما لسنا ينورك ينورك يا شو يعني وقعد الدنيا كذا بيت ندوت أفلقش لمن يبيت ما بيت مونسلا فلقش ما لسنا بقى عصوتين كذا بتعم بزوج زيني كويوت لجو تشون قلي كيجيس كم يجابو درس ما لسنا كذان يتير كوين عندك أنا ينزل زفاني وسلمك بس الصبر يتكتر كوين برج كل ما تاب ريستوران تكتر كوين معرفنا ريستوران تكتر ري زم يميمت أو يا أرتيست بزات يتماري بزات إلي فورما شو ببورس هاي قبل تماري وتشوشيشا يا جسالو يك مالو بيت سامي مياكو تمرتين دهيدانو بتأم جرمنا برامك ولا جوتش لجوتش أشون بفز ومن دم مايك تاتلو ጆቻቸው የት እንደሚውሉ የማያቁ ውሏቸውና ትምርት ቤት የሚሄዱበትን ሰዓት ጠብቀው ዲዶራንታቸውን ነፍተው ልብሳቸውን በጣም የሚገርመኝ ዩኒፎርማቸው እንዳይሸት አጣጥፎ ያስቀምጣሉ የለበሱት ልብስ ደግሞ ዲዶራንት ይዘው መተው ነፍተው ነው የሚገቡት ቤተሰብ እንዳይ ማለት ነው የሚገርመው ልጆቹ በቃ መቃሚያ ቤት ነው የሚውሉት ማለት ነው መጀመሪያ ተለምነው ነው የሚገቡት የሚገርመ ደላ ነው የሚያመጣቸው ማለት ነው ምንም ማያቆማ የመጀመሪያው ቀን ሲመጡ በጣም ያሳዝኑዋል ለምን መርጠው ነው የሚያመጣቸው ገና ትንንሽ ልጆች ናቸው ታቃለ እና መርጠው ያመጣቸዋል ሲመጣ ገና የመጀመሪያው ቀን ተለምና ጫት ተቀምሳለች ቀጥሎ አንድ ብቻ ነፍይት ባላለች አንዴ አንዴ ብቻ ነፍይት ባላለች ያንን አንዴ ተነፋለች ይዞርባታል ከዛ ነገም ትመጣለች ከዛ ምን ሆነች ስትሄድ ግን ጥሩ ብር ይሰጣታል ያመጣት የሚያመጣ የሆነ ነገር ይደረግላታል ይያሉ ይያሉ ልጆቹን ወደ ምን ያስቀባቸዋል ተማሪዎቹ ወደ ሱሰኛነት ያስቀባቸዋል አንዷ ዛሬ የተሻለ ብር ካገኘች ራሷ ሴቷ ደላላም ባይመጣ ራሷ ይዛት ትመጣለች ማለት ነው ምን ምክንያቱም ዛሬ ምን አይነት ልብስ ነው የለበሹ ጥሩ 200 ዶላር ከሰጣት እኮ ያ አረም ማለት ነው 200 ዶላር ማለት አስበዋል ጫማ ልብሷ ምን አንተ ገዘ ከየት አመጣሽ እንደዚህ አድርጌ ነው ትላለች ለምንድን ነው እንደዚህ መታረጉት ስን እኛ ታዲያ ከየት እናምጣ ለይ መክራቸዋለሁ ያኔ ማለት ነው ሰውዬው ሲተኛ ምን ለምን እንደዚህ ታረጋላችሁ ለምንድን ነው እንደዚህ አይነት ነገር መስሩት ብር ስለሌለ ነው የሚመጡት ልጆች እኮ ስዕል ነው የሚመስሉት ስዕል በቃ እንዴት እንደሚያምሩ ተመልምለው ነው የሚመጡት የቆንጆ ማአት ማለት ነው ዛሬ አረብ ተጫውቶባት ብር ሰጥቷት ሱሰኛ አርጓት ይሄዳል ነገ ደሞ ሌላ ራሷ እየተቀበዘበዘች ሌላ ፍለጋት መጣለች ከደላላው ጋር ምን ስልክ ይቀያየራል አሁን እየተመረጠ ይመጣል ማለት ነው እና ወላጆች ልጆቻችን የት ነው የሚውሉት ውሸት አያቁ ወላጅም ያቀው ለልጆቹ ማሟላት ትምርት ቤት ሄዶ እንደመጣ እንጂ በታሪክ ምንም ነገር አያቀ ማለት ነው ምንም ነገር አያቀ ልጆቻችሁ የት ነው የሚገቡት የት ነው የሚወጡት ሺሻ እነት ያጨሳሉ ወይ ዴዶራንታቸው ንፍት ታርገውላቸው ነው የሚገቡት ወደ ስትሬትነት እየተቀየሩ ሁሉ አሉ። ተማሪዎቹ ነው ተማሪዎቹ ነው በቃ ራሳቸው አሎ ከሱሱ አልወጣም ብለው በቃ መንገድ ላይ ቆሞ አገኛቸው አሉ አልፎ አልፎ እና በጣም ነው ማዝ ነው ምክንያቱም እኔ ስራ ብዬ ገብቻለሁ እኔም እኮ አፈነዳለሁ ግን ከቡና ሱሱ ጨ የለብኝም አሁን ምክንያቱም እንደዛ ላድርግ ብል እኔ ምንም
ማንንም ምን አብሮኝ እንኳን መሆን የሚፈልግ ሰው የለም ገብቷል ለልህ የፈለኩት እነሱ የሚመረጡት ውበታቸው ታይቶ ነው እና ጎዷቸው በዛ እንደነዛ ደግሞ ተወዳጅ ሆኑ ይመስላቸዋል ሴቶቹ በጣም የሚሸወዱት እንደገረ ወንዶቹም ይወዷቸው ይመስላቸዋል ግን ለጊዜ መጠቀሚያ ነው የሚያረጋቸው በጣም ብዙ ናቸው እንዲ ልነግርህ አልችልም በጣም ብዙ ልጆች ናቸው እና ምታየው ወላጅ አንደኛ የሆነ ነገር ወላጅ ራሱ ስትነግረው በፊት እኔ ወላጆችን ማግኘት አልችልም ግን አሁን ልጆች ወላጆች እንዲያደርጋሉ በታሪክ እኔ ልጅ ይሄን አያደርግም የሚል ወላጅ ነው ለምን ቤት የሚያዩት ባህሪና ውጪ ልጆቻቸው የት እንደሚውሉ አያውቁ ስለዚህ እኔ ነበርኩበት ጊዜ ከሱስ ሳይወጡ ወደ ስትሬትነት የተቀየሩ ሴቶች ዲቃላ ወልደው የወጡ ምክንያቱም አረቦቹ ሲሄዱ እነዛ ልጆች ያንን ሱስ ለምደዋል ከየት ያምጡት በጣም ብዙ ነገር ነው የሚያስለምዷቸው በጣም ብዙ ልብስ ወዷት ከሆነ በሶስት ወር ሲመጣ ይፈልጋታል ገባ ግን የሚያገባት ሰው የለም ለሌ ይፈልኩት ያበሻ ወንድ የዛን ያህል ብር አይሰጥማ አሁን ነው እኮ ብር ያየኑኛ ያኔ ብር ብርቅ እኮ ነው ስለዚህ ከባድ ነበር እኔ የነበርኩበት ቦታ ላይ ሆኜ የሰው ልጅ ተማሪ ላይ የሚሰራው ስራ ከባድ ነበር በተለይም ያስጠሉት የኛው ለብር ብለው እህቶቻቸውን ወስደው የሚማግዱ ደላላዎች በጣም ነው ማዝነው በእነሱ ነው ማዝነው ምክንያቱም በጣም አውርቶላቸው ነው የሚያመጣቸው ገባ አይደለ እኔ በደንብ ማስተዋወሰው የዛን ጊዜ ቢጫ መኪናዎች ናቸው የቢጫ ታክሲ የቦሌ ታክሲዎች እቤት ድረስም የሚያመጧቸው እነዛ ነበር እና በእነሱ በጣም አዝናለሁ ልጄ ናት ብሎ አያስብም እህቴ ናት ብሎ አያስብም ነገም እናቴ ናት ብሎ አያስብም ብርና ብር ብቻ ነው ጨዋታቸው ሰው ላይ በታሪክ የሰው ልጅ ለምን እንደዚህ ነገምን ትሆናለች የት ጋር ትወድቃለች ብሎ አያስብም ደላላ በጣም አሁንም አለ አሁንም በደንብ አሁንም አሉ በጣም የሚያስፈሩ ሰዎች አሉ እኛ ያቺን 60 ብር ለማግኘት ስራችን ነው የአላፊ ስላለ እንሰራለን ማለት ነው ከዛ በኋላ በቃ ይመጣሉ ያኔ አሁን እንደዚህ ውድ አይደለም 5 ብር ነው መቀመጫ ሺሻ ልትጫስ ስትገባ መቀመጫ ተብሎ በ5 ብር ነው የምትቀመጠው ላንድ እንዲመደድ አስተቀመጥ 5 ብር ሙሉ ቤት ከተከራይ ሙሉ የሚከራዩት ባለ ስልጣኖች ናቸው ለምን ባለ ስልጣን ያኔ ያዲግ ባለ ስልጣኖች በጣም ታዋቂዎች ማለት ነው የሚቀሙ አሉ ማለት ነው የሚያጨሱ ስለነሱ ደግሞ ሲገቡ ሙሉ ቤት 60 ብር ማለት ያኔ በጣም ውድ ነው ላንድ ቀን 60 ብር ይከራያሉ እዛ ይመጣሉ ያጨሳሉ ይቀማሉ የሚፈልጓትን ሴት ይዘው እዛው ውለው ይሄዳሉ ማለት ነው ያው የተቀመነው ሌላ ብልግና ነገር አይሰራበትም ያው እኛ ገባ ወጣ ገባ አስሬ ወይለስ ለሳ አምቦዋ ምናምን ውሃ አምጡ ስለምንባል ያው ሚስጥራቸው እንዲደበቅላቸው ያኛውን ክፍል ለብቻ ይዛሉ ግን እንዲ መደዳ ለሚቀመጡት አርቲስቶችም ሆኑ ለሚቀሙ ሰዎች 5 ብር እናስከፍላለን ለወንበር ከዛም እንዳልኩ በጣም ማቃሁን በጣም ዓለም ላይ አይደለም ኢትዮጵያ ላይ አይደለም ዓለም ላይ የሚታወቀው ቢሞት ለመቀመጥባት ወንበር አልከፍልም ይላል እኔ መድሃን ያለምን ካለ የፈለገውን ነገር ንቅንቅ አይልም እንደሱ ይያልኩ እየሰራው ስለሌለው ነው ወይስ እንትን ነው ይሄ ምንድነው አላደርገውም ነው ይሄ አልፈልግም ነገር ነው እንዴት ነው ለሚገለገልበት ነገር ይከፍላል ለሚቀመጥበት ወንበር ነው ማይከፍለውና እንደሱ ይያልኩ የኖርኩ ይያለ የዛ ቤት ምስትየው አረብናት የቤቱ ባለቤት ማለት ነው ሰውየው ኢትዮጵያዊ ነው እና ሴቶች ይልካል አሁን ለምሳሌ እኔ እዛ ቤት ለብርጭቆ ለማጠብ ነው የገባሁት ብያለሁ ግን እጅግ በጣም ብዙ ሙያ የተማርኩበት ቤት ነው ነኝ ለምን የሬስቶራንት ሙያ የተማርኩበት ሚስትዮዋ ምን ትለኛለች ጧት ጧት ግቢና ወጥ ቤቶችን ስራ አግዣቸው ለምን ሙያ ተማሪያለሽ ትለኛለች ብርጭቆ ማጠብ መሬት ማንጠፍ የሻቃ ማጠብ ገባ 60 ብር የሚከፈለኝ ማለት ነው የሻቃ ማጠብ ያንን ፍራሽ መደልደል ክፍል ይሰጠናል 16 ነን ክፍል ይሰጠናል ይሄ ያንተ ቤት ነው ያንተ ቤት ነው የሚመጣው እንግዳ አንተ ነው የምታስተናግደው እስከ ማታ ድረስ ማለት ነው እና ሴትዮዋ ስለምትወደኝ ማደሪያ ስለሌለኝ ቤቷን ይዛኝ የምትሄደው ከዛ ሰውየው ጅዳ ለላከሽና ያን ነገር ስጭኝ አለኝ አላደርገውም ታቃለ ውስጥ ያለውን ስቃይ ማለት ነው ከኔ ጋር ተኝ ነው ዋናው አላማው ማለት ነው እኔ ደግሞ አላደርገውም ሚስቱ በጣም ጥሩ ሰው ናት ጥሩም ባትሆን እኔ አላደርገውም ለምን አስባት አረብ ናት ብያለሁ
እና እንዴት እንደምታምር አሰባት እና እኔ ጅዳ ልክሻለሁ አይ አላደርገውም አልኩት ከዛን ጓደኛዬን ጠየቃት እሻለቹ እሷን እንደፈለገች አድርጎ እሷን ወደ ጅዳ ላካት ማለት ነው ከዛን እኔን እቺ ልጅ መውጣት አለባት አለ ሰውየው ማለት ነው የቤቱ ባለቤት የሬስቶራንቱ ባለቤት እኮ ነው በጣም የሚገርም ሰው እኮ ነው መውጣት አለባት አለ ምን አረጋች ለምንድን ነው የምትወጣው በጣም ጥሩ ልጅ ናት ስራዋን ትሰራለች አይ አያስፈልግም ምን አርጋ ነው ለኔ ንገረኝ አለችው ለኔ ንገረኝ ምን አድርጋ ነው አይ መውጣት አለባት ከዛም ስራው ተዋረርኩ ማለት ነው ያኔ ግን 60 ብሬን አይደለም ቲፕ አገኘ ነበር በደም ማለት ነው ከዛ በኋላ በቃ እንደዛ ያልኩኝ እየኖርኩ ያለ ከሬስቶራንት ወጥቼ ወደ ዋናው ቤተሰቦቼ ጋር መጣሁኝ ማለት ነው ማለት እንዳልኩ ከአራት የተለያዩ የተወለድን ስለነበር ቋንቋ ለቋንቋ ማንግባባ ምን የቋንቋውን አልችልም ቤተሰቦቼ ናቸው ይይ ፈልግ ያገኘዋቸውና ምን ችግር አለ ነይ እንዴ እንደዚህ ተቸግረን ነይ ምን ችግር አለ ችግር የለም አሉ በጣም ጠጪዎች ሰካራሞች ተደባዳቢዎች ናቸው ወንዶቹ ሴቶቹም ያለናት ያላባት ስላደቁ ወጣ ያሉ ናቸው እኔ ደግሞ ያደኩት እንደ ጦጣ ካንዱ ቤት ስዘል ስለነበር ስፈራ ሰውን ሳከበር ሰው እንዴት እንደሚወደድ ያደኩበት ሁሉም ያደኩበት ቤት በቃ ሰውን ማክበርና መፍራት ነው እነሱ ትንሽ ወጣ ያሉ ናቸው እነሱን ለማስተካከል የከፈልኩትን መስዋዕት ልነግራችሁ ከዛን የቀበሌ ቤት ናት ቤታችን ማለት አባታችን ትዟት ሄደው እንዴት አገኘሻቸው እነሱን ያገኘዋቸው በሰው አሉኮ ያባትሽ ልጆች አሉ ተብዬ ማለት ነው ያባትሽ ልጆች አሉ ሲባል ስጠይቅ አንድ ሴት ነበረች እንዴ እኛኮ የሱ ልጆች ነን ምናምን ያባቴንም ሰም አቀው ስለነበር ስጠይቅ ጭራሽ እኔ አባቴን ነው የምመስለው ማለት ነው ከሁሉ ጭራሽ እኔ አባቴን ነው የምመስለው ከዛ ሌሎች ሰዎች ስጠይቅ አ የሱ ልጅ ነሽ እኮ አንቺ አሉ እዛን አገኘዋቸው እንዳልኩ በጣም ይታሰራሉ ሰካራሞች ናቸው ተደባዳቢዎች ናቸው ሴቶቹ ወጣ ያሉ ናቸው ገባኝ እዛ ቤት እንዴ ልግባባ ስገባ ግን ኩሽና ነው ቤቱ ፎርኒሳችን ማዳበሪያ ነው መኝታው መደብ ነው እንግዲህ አስብ ካፕታን ቤት ወዴት እየወረድኩ እንደመጣው ማለት ነው ከዛ በኋላ ያንን ለማስተካከል ካልኩ ዝንጥብ ይወጣልህና ልብስ አጥቤ ምግብ ሰርቼ እመጣለሁ ወደ ከተማው ርጬ ማለት ኮንዶሚኒየም ቤት በደላላ አገኘሁኝ በሰዓት 2:00 ሰዓት ላይ ስሰራ 200 250 አራት ቤት ከሰራው 1000 ብር አገኛለሁ ማለት ነው ማለት በወር ነው ማለት እንደሱ ከዛ እሱን ስራ እየሰራው ዘንጭ ቦርሳዬ ልጅ ይወጣለሁ ስራዬን እየሰራው ያንን ቤት መምራት ጀመርኩ እንደናት ሆኜ ማለት ነው እየኖርኩ ቤቷን ሳስተካክል ብር ሳገኝ የሆነ ነገር ሳስተካክል ወደ ምን መጣ ቤታችንን ለተቀማ ነው አይነት ነገር መጣ እዛ ውስጥ ያለውን ነገር በነገር ነገማን ጨርሰው ሴቷን ሳደባለች ወንዱም ይሳደባል ውዬ መጣለው ምግብ አቀርባለው እሁድ ቀን ከሰራር ሰራም ለነሱ በቃ ማሰባሰብን እስቲ ቤተሰብ አገኘው ብዬ ነው እኮ ነኝ ቤተሰቦቼን ምናምን ያልኩ ያችን ቤት ሳስተካክል ያችን እኔ ምኖርባትን ቤት ያንዱ ወንድ ልጅ ስለሆነ በቃ ወንዝ ነው ቤቴ ወንዝ ዳር ነው በቃ ያችን ወንዝ በድንጋይ በማዳበሪያ ምናምን ሙልቼ ለራሴ መኖሪያ አንዲት ሁለት በሁለት ናት እንዲህ ማለት ናት እሷን እንደምን ብዬ በቆርቆሮና በፋይዚ ሰርቼ ለገባ ስራ ሰርቼ ስመጣ አትገቢ ሙጭልን ከዚህ ቤት ምን አጠፋው እንጀራናት ይቆማለች እንጀራ አባቴ ያለ ሷ ያገባቹ ከሌላ ቦታ ነው የሚኖርት መተው ተደራይተው ነው የጠበቁት እንዳለ ሁሉም ተሰብስቦ ነው ሳገር ሰላም ነው ብዬ ስመጣ አትገቢም ይሄ ቤት ያንቺ ቤት አይደለም የልጆችን ቤት ልቀሚ ነው የመጣችሁ ብላ ስታነሳሳ ወንድም እየው ተነስተው እንኪ ቀመሽ ይሄው ፊቴን እንደዚህ በዶማ ማለት ነው እዛ ላይ ገለውኝ ወድቄ ማለት ነው ድጋሚ ሊጨርሰኝ ሲል እንዳልኩ እግዚአብሔር መልካም ነው የልብስ ገመድ ያዘው ዶማውን ማለት ነው አስቦ ከዛ በኋላ ላሳስረው ስል ማን ነው እኔ ልታቀም እሱን ላሳስረው ይሄ ፊቴ ተገምሷል በቃ ከዛ በኋላ አልኩ እንዴት መግቢያና መውጫዬ የስቃይ ማለት ነው አሁን እስካለሁበት ማለት ነው ተሳቀቄ ነው ምኖረው ማለት ነው እስካሁን አሳድረስ ማለት ነው እናትዮዋ ስገማና ሰውጣ የሰው ልጅ የምግብ ቡፌ እንጂ የስድብ ቡፌ አያነሳም የውነቴን ነው ማለት በህይወት ዘመኔ እንዲህ ተሸማቀቄም ነው ሰው እናት ሲኖረውና አባት ቤተሰብ ሲኖረውና
የሷ ልጆች የሷ ልጆች ናቸው። እኔ ግን ምንም ነኝ ለዛ ቤት ስለሆነ ስገባ ሱውጣም ተሰደበኛለች። አንደኛ መግቢያ ሸለቆናት ሸሽታ እንኳን እንዳታል እሷ ካልገባች ወደ ያልኳት ያቺ ያልኳት ቤት ላይ እኔ መግባት አልችልም ማለት ነው። እና ስደብ በቃ በየቀኑ ተሰደባለ። ሰክሮ ሲመጡ እነዛም እንዳልኩ ይሰድቡሃል በቃ። እና በእንደዚህ አይነት ህይወት ነው እየኖርክ ያለሁት። ይሄንን ምን ነግረው ለሰዎች ትምህርት እንዲሆን ነው። ለምን ማንም የሰው ልጅ ከተለያየ አባትና እናት መወለድ እንደሌለበት። ምክንያቱም አባትና እናት ለካከለለ አንተ ለማንም ምንም ነህ። እኔ የትም ቢሄድ ማንም የሚፈልገኝ እንደሌለኝ ነው ምነግርህ። ለምን መሰለኝ ምነግርህ ቤተሰብ የለኝም እኔ። እና ትንሽ ህይወቴ ከበድ ይላል ማለት ነው። እና ብቻዬን ነኝ አሁን። የኔ የምለው እህት የኔ የምለው ወንድም የለኝም። እንዳልኩ የአባት ልጆች ናቸው ያሉኝ ማለት ነው። እና እነሱ አንድ ሲሆኑ አንተ ብቻህን ትሆናለህ። ስለዚህ ለኢትዮጵያ ህዝብ የምናገረው አንድ ትልቅ መልእክት ያለኝ ማንም ከወለደ በኋላ መለያየት እንደሌለበት። መለያየት በጣም ከባድ እንደሆነ የሰውን ቤተሰብ ስታይ እቀናለሁ። መንፈሳዊ ቀናት ምን አለ የኔ ቤተሰቦች እንደዚህ አይነት ቢሆኑ ነው ብዬ እቀናለሁ። ምክንያቱም እንደነገርኩ ያለ እናትና ያለ አባት ነው ያደግኩት። ቀጥሎ እህትና ወንድም የለኝም። እኔም ብሎ የሚፈልገኝ ማንም የለም። ለምን አብሬያቸው ስላላደግኩኝ ማለት ነው። በጣም አመሰግናለሁ ይህንን ቃለ መጠይቅ ስለጠየቃችሁኝ፣ እኔነቴን ስለፈወሳችሁ፣ ለሌላ ሰው ትምህርት እንድሆን ከቻለ ማለት ነው ለሌላ ሰው ትምህርት መሆን ከቻለ ብዬ ነው የምለው። አመሰግናለሁ።